ሰላም ጤና ይስጥልን ክብሯን ተከታታዮቻችን የዕለቱን አጫጭር ወሬዎች ይዘንላችሁ መጥተናል። በዚህ ወሬ ሰዓታችን ጀነራል ክንፈዳኛቸው ለተመሰረተባቸው ክስ ትላንት ቃላቸው ለመጀመሪያ ጊዜ ለችሎት መስጠታቸውን መቀመጫቸውን ግብጽ ያደረጉ 17 የፌስቡክ አካውንቶች መዘጋታቸውን የኢትዮ ቴሌኮም በመስራቅ ኢትዮጵያ 17ኛ ትውልድ ፈጣን ኢንተርኔት አገልግሎት መስጠት መጀመሩን ፕሬዝዳንት ሳለወርቅ ዘውዴ ከአውሮፓ ህብረት ሉክ ፒካቪስቶ ጋር መወያየታቸውን ኡጋንዳ ከግብጽ ጋር የወታደራዊና ደህንነት መረጃ ለውጥ ስምምነት መፈራረም ሟን በሱዳን ምዕራባዊ ዳርፉር 132 ሰዎች መሞታቸውን በተመለከተ አጫጭር ወሬዎችን ይዘንላችሁ መጥተናል። ቻናላችንን ከወደዳችሁ ሰብስክራይብ ያድርጉ የደውላውን ምልክት ጫኑ። የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ጀነራል ክንፈዳኛቸው ከትራክተር መገጣጠሚያዎች ግዢ ጋር በተያያዘ ለተመሰረተባቸው ክስ ትላንት ቃላቸውን ለመጀመሪያ ጊዜ ለችሎት እንደሰጡ ተዘግቧል። ሜቴክ ለትርፍ አለመቋቋሙን የተከሰሱት ተከሳሹ ያለ ጨረታ ግዢዎች የተፈጸሙትን በተቋሙ ህግ መሰረት ነው ሲሉ ተከራክረዋል። የሜቴክ እንቅስቃሴ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀጠሉበት መምሪያ እንደተሰጠውና እስከ 2010 ዓ ም ምንም የገንዘብ ጉድለት ያልተገኘበት የኦዲት ሪፖርት እንደሚገኝ አስረድቷል። መቀመጫቸውን ግብጽ አድርገው በኢትዮጵያና ሱዳን ቱርክ ላይ ያነጣጠሩ መልእክቶችን ሲያሰራጩ የነበሩ 17 የፌስቡክ አካውንቶችን መዝጋቱን የፌስቡክ ኩባንያ በዚህ ወር ሪፖርቱ አስታውቋል። 6 የፌስቡክ ገጾች እና 3 ኢንስታግራም አካውንት ተዘግተዋል። ገጾቹና አካውንቶቹ የተዘጉት በአገራቱ ላይ የተቀናጀ ሐሰተኛ መረጃ በማሰራጨታቸውና በአገሪቱ ውስጣዊ ጉዳይ ጣልቃ የመግባት ፖሊሲውን በመጣሳቸው እንደሆነ ኩባንያው ገልጿል። ከተዘጉ ማህበራዊ ትስስሮች ገጾች መካከል የህዳሴው ግድብን ያጠ ላሉና በአማርኛ ቋንቋ መረጃ የሚያሰራጩ አሉበት። የ2013 ዓ.ም ተማሪዎች ከፍተኛ ትምህርት ተቋማት መግቢያ ውጤት የሳይንስና ከፍተኛ ትምህርት ሚኒስቴር በድረገጹ ይፋ አድርጓል። ለመንግስት ከፍተኛ ትምህርት ተቋማት በመደበኛው መርሃ ግብር የተፈጥሮ ሳይንስ ዘርፍ መግቢያ ነጥቡ ለወንዶች 380 እና ለሴቶች 368 ተደርጓል። ማህበራዊ ሳይንስ ዘርፍ ለሚገቡ ደግሞ ለወንዶች 370 እና ለሴቶች 358 ሆኗል። ለትግራይ ክልል፣ ቤንሻንጉል ጉሙዝ ክልል፣ ለመተከል ዞን እና ለታዳጊ ክልሎች ተፈታኞች ሚኒስቴሩ መግቢያ ውጤቱን ከሀገር አቀፉ መግቢያ ውጤት ዝቅ እንዲል ማድረጉንም ገልጿል። ኢትዮ ቴሌኮም በመስራቅ ኢትዮጵያ ቀጠና ለሰባት ከተሞች የአራተኛውን ትውልድ ፈጣን ኢንተርኔት አገልግሎት መስጠት መጀመሩን ዛሬ በትዊተር ገጹ አስታውቋል። የፈጣን ኢንተርኔት አገልግሎት ተጠቃሚ የሆኑት የመስራቅ ከተሞች ጅግጅጋ፣ ጎዴ፣ ፊቅ፣ ደጋቡር፣ ቀብሪ ዳህርና ዋርዴር ናቸው። ፕሬዝዳንት ሳለወርቅ ዘውዴ ከአውሮፓ ህብረት ልዑክ ፒካቪስቶ ጋር መወያየታቸውን ጽህፈት ቤታቸው በትዊተር ገጹ አስታውቋል። ልዑኩ ለሁለተኛ ጊዜ ወደ ኢትዮጵያ የመጡት ስለ ትግራይ ሰብአዊ እርዳታ አቅርቦትና ስለ መልሶ ግንባታና ስለ ህዳሴው ግድብ ውዝግብ ከመንግስት ባለስልጣናት ጋር ለመነጋገር እንደሆነ ተናግሯል። ፒካቪስቶ ወደ አውሮፓ ሲመለሱ ስለ ጉብኝታቸው ለአውሮፓ ህብረት ውጭ ጉዳይ ሚኒስትሮች ሪፖርት ያቀርባሉ። ኡጋንዳ ከግብጽ ጋር የወታደራዊና ደህንነት መረጃ ለውጥ ስምምነት መፈራረሟን የሀገሪቱ መከላከያ ሚኒስትር ጠቅሶ ሮይተርስ ዘግቧል። ስምምነቱን የፈረሙት የሁለቱ ሀገራት ወታደራዊ መረጃና ደህንነት ባለስልጣናት ናቸው። ሁለቱ ሀገራት የናይል ተፋሰስ ሀገራት በመሆናቸው ኡጋንዳ ላይ ተጽዕኖ የሚያሳድር ነገር ሁሉ በቀጥታ ይሁን በተዘዋዋሪ በግብጽ ላይ ተጽዕኖ ስለሚያሳድር የጋራ ትብብር አስፈላጊ እንደሆነ የግብጹ ደህንነት ኃላፊ ሜካናይዝድ ጄኔራል ሳቤ ሳበር ስምምነቱ ላይ እንደተናገሩት ገልጿል። በሱዳን ምዕራባዊ ዳርፉር ከቅዳሜ ጀምሮ በመሳሊትና አረብ ጎሳዎች መካከል ባገረሸው የጎሳ ግጭት 132 ሰዎች እንደሞቱ ኤኤፍፒ ዘግቧል። ሱዳን መንግስት በቀጠናው አስቸኳይ ጊዜ አዋጅ ደንግጓል። በግጭቱ የተፈናቀሉ በሺዎች የሚቆጠሩ ስደተኞች ወደ ጎረቤት ቻድ ሸሽተዋል። በግዛቲቱ የጎሳ ግጭቱ ያገረሸው ተልዕኮ ያጠናቀቀ የተመድ ሰላም አስከባሪ ኃይል መውጣቱን ተከትሎ ነው። ውድ ተከታታዮቻችን የዕለቱ አጫጭር ወሬዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለኢትዮጵያና ለዜጎቿ።